ስሜ ፍሬህይወት ሰለሞን እባላለሁ። የመጣሁት ከአዲስ አበባ ነው። ከተደረገልኝ ከሆነልኝ አንጻር በጣም ደስ ብሎኛል። ከፍተኛ ጭንቀት ውስጥ ነበርኩኝ ከባለቤቴ ጋር። ባለሙርጋ ሰንጂቢ ይባላል። ወደ አገሩ ለመሄድ ፍቃድ ወስዶ ፌል እያረገብን ነበርና ብዙ ነገሮች ተበላሽተውብን ነበር። የራሳችን ድርጅት አለንና እግዚአብሔር በገስታውስ አገልግሎት ነብይ ደረሰን አገኘውና ነገሮች ሁሉ ተፈቱልን። ከወንድሜ ጋር ነበር ገስታውስ የገባው። ወንድሜም ከፍተኛ ኢየሱስ ተጠቂ ነበረ። ወንድሜም ተፈውሶልኛል። ባለቤቴም እንዳልከው ቃል እንዳወጣው በሰላም ደርሷል እና ለመመለስ አንዳንድ ዝግጅቶች ላይ ነው። ወንድሜም አለ እና በ2012 ነው እዚህ ቤተክርስቲያን የረገጥኩት። በገስታውስ አገልግሎት ቃል አውጥተህልኛል። የተዘጋ ድርጅት ነበረኝ። ድርጅታችንን በኪሳራ ዘግተን እና ከኦርቶዶክስ እምነት ውስጥ ነው የመጣሁት። ቀጥታ ወደ አንተ ነው የመጣሁት እና ቃል አወጣህልኝ። ያ ቃል ዛሬ ሰርቶ ተባርኬ በጣም ደስተኛ ቤተሰብ ሆኛለሁ። ድርጅቴም ሰፍቶ 1 2 3 ወደ አራተኛ ድርጅት እየተሸጋገርኩ ነውና ክብር ለጌታ ለኢየሱስ ይሁን። ከዚህ የሚበልጥ ተአምራት ምን አለ? እግዚአብሔር አምላክ ይባርክ። ሰምታችኋል። እኔ አማኝ አልነበርኩም ማለች። አንደኛ ስመጣ የመጀመሪያ እዚህ ረገጥኩ አለች። ያን ጊዜ ስመጣ ለባሌ ጥያቄ ይዤ፣ ለወንድሜ ጥያቄ ይዤ፣ ኢቭን ለቤተሰቤም ጥያቄ ይዤ ነበር አለች። የቤተሰቤ ጥያቄ ድርጅታችን ተዘግቷል አለች። እግዚአብሔር አምላክ እንደተናገረው ወንድሟ ከሱስ ተፈታ። ባሏ በሰላም ነገሩ ተከናወነለት። የነሱ ድርጅት የተዘጋው ተከፍቶ አራት ሌላ እንደሱ አይነት ተነሱ። ቆማችሁ አጨብጭቡ ለእግዚአብሔር ክብር። ይሄ ታምራት ነው። ሃሌሉያ! ኢየሱስ ክርስቶስ የተባረከ ይሁን። አሜን። ለጌታ እልልታና ጭብጨባ። ያደረገው የናዝሬቱ ጌታ ኢየሱስ ክርስቶስ አምላካችንና ጌታችን ነው። እልልታ ለጌታ አምጡ። ጭብጨባ አምጡ። እልልታ አምጡ። ጭብጨባ አምጡ። ክብር አምጡ። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ክብር ለኢየሱስ ይሁን። ተቀመጡ። እግዚአብሔር ይባርካችሁ። የሚገርም ምስክርነት ነው እና መኪና ለመግዛት መኪና ተነጋግረን ጨርሰን ላይሰንስ የውጭ ዜጋ ስለሆነ በመንጃ ፍቃድ ኢትዮጵያ ውስጥ መሽከርከር ስለማይችል ላይሰንስ ፍቃድ ሊያገኝ ህንድ ኤምባሲ ገብቷልና እሱም በመጠባበቅ ላይ ነው ያለው እና እዛ ጋር ባለፈው ተቀምጠን ነበርና ከፍተኛ ሙቀት አለ። የእግዚአብሔር ሰው ይሄን ሁሉ ሰዓት ተቀምጦ ሲያገለግል ሙቀቱን ትንሽ ተንፈስ ማድረግ ያስፈልጋል ፍሬ ህይወት አለኝና፣ አዎ እኔ እንኳን ሌላ ሰርፕራይዝ ነበር ያዘጋጀውለት ለእግዚአብሔር ሰው። አይ እሱ አይሆንም፣ ለእግዚአብሔር ሰው የሚያስፈልገው እዛ ጋር ሙቀቱን ትንሽ ቀዝቀዝ የሚያደርግለት ቬንትሌተር ይዤለት መጣለው ብሎኛል። ሃሌሉያ! ኢየሱስ የተባረከ ይሁን። ወንድምሽ እዚህ አለ? ወንድሜ አለ። ለአንተም ትንሽዬ ስጦታ ይዤልህ መጥቻለሁ። ጌታ ኢየሱስ ይባርካችሁ። ወንድሟ ናስቲ፣ ወንድሟ እንዳለ አጨብጭቡለት ለወንድሟ። ክብር ለጌታ ለኢየሱስ ይሁን። አሜን። ይሄ ወንድማችን። አሜን አሜን አሜን። እስኪ ምን አይነት ሱስ ነበረብህ? እኔ ሱስ የነበረብኝ የጫት የመጠጥ እና እነዚህ ሁለቱ ነበሩ። ጫትና መጠጥ በቃ ያንተ በቃ ጓደኛ ነበረ? አዎ፣ በጣም ብዙ አመት ተፈታትሎኛል። ብዙ አመት ቀም ያለ ብዙ አመት ጠጥቼ ነበረ እና ባለፈው አንተ ጋር መጥቼ ተፈውሻለሁ። ከዛን ቀን ጀምሮ ተቆረጠ ተቆረጠ ተቆረጠ። ምንም ነገር የለም፣ አለቀ። ሃሌሉያ! በገስታው ሲመጡ እግዚአብሔር አምላክ ስሙ ይባረክ፣ አጋንንቱን ከላዩ ላይ ሰበረ፣ ነፃ ወጣ። ወገኖቼ አሁንም ደግሜ እናገራለሁ፣ ሁልጊዜ አጋንንት አንተ ውስጥ ወይም አንቺ ውስጥ ገባ ማለት ይዞ የሚገባው አንድ አንተን የሚያስጨንቅ ነገር አለ። ያ ነገር በሽታ ሊሆን ይችላል፣ ጭንገፋ ሊሆን ይችላል፣ ሱስ ሊሆን ይችላል፣ ወይም ሌሎች ነገሮች። ነገር ግን እግዚአብሔር አንተ ከአጋንንት ስራ ሲፈታህና አጋንንቱን ከላይሽ ላይ ሲያስወጣ ይዞ የገባውን ያንን ኮተት ይዞ ይወጣል።
ያን ጊዜ ሰዎች ንጻ እንደዚህ ሆናሉ። አሜን። ላይው ላይ ያለው መንፈስ ተሰብሮ ሲወጣ ሱሱን ይዘውጣ። ዛሬ ወንድማችን ሲሳይ ቆሞ እየመሰከረ ነው። ለእግዚአብሔር ክብር እንደገና ቆማቹ እልልታ ጭብጨባ። እግዚአብሔር አምላክ የተባረከ ይሁን። ከዚህ በላይ እልልታ ይታለ። አሜን። ጭብጨባ ይታለ። አሜን። ደስ ብሎኛል ዛሬ። እግዚአብሔር አምላክ ይባረክ። በተለይ አዲስ ነፍሳቶች እህቴም አዲስ ነበረች ወንድሜም አዲስ ነው። ቀንበር ተሰብሮላቸው ወደ እግዚአብሔር መንግስት ሲመጡ እንዴት ደስ የሚያሰኝ ነገር ነው። ከዚህ በለጠ ታምራት የለም። እግዚአብሔር አምላክ የተባረከ ይሁን። እልልታ ያላችሁ ለጌታ እልልታ አምጡ። ጭብጨባ ያላችሁ ለጌታ ጭብጨባ ጨምሩ። አሹ እግዚአብሔር ይባረክ። አሜን። እናንተ ገና መልቲ ሚሊየነር ነው የምትሆኑት። አሁን ላይሰንስ ይፈቀዳል፣ መኪናውም ይመጣል። በቃ እናንተ እግዚአብሔር አምላክ ባርኳችኋል። የእግዚአብሔር ልጅ ኢየሱስ ክርስቶስን በተግባር አይታችሁታል። እግዚአብሔር አምላክ ይባርካችሁ። ደስ ብሎኛል በጣም። ጌታ ይባረክ። በጌታ በኢየሱስ ስም ለዘላለም ፈውሳችሁ ጸና፣ ተአምራት ሆነላችሁ። ገና ከዚህ በልጥ ታያላችሁ። አሜን አሜን። ኢየሱስ ይባረክ። እግዚአብሔር ይባርካችሁ። ተባረኩ። አንድ ምንም ነገር የእግዚአብሔር ሴት ነብይ ሳራ በጣም ወዳታለሁ። በጣም ደስ ትለኛለች። ጀግና ሚስት ስላለክ በጣም ደስ ይለኛል። ተባረኪ። ጀግና ሚስት አይታለች ከኔ ጋር አያችሁ። ስንት ሰው ታይቶታል ከኔ? ኦ ሁሉም ታይቶታል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እግዚአብሔር አምላክ ይባርካችሁ። አሜን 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 አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ። ይከፈት ነው ያላችሁት? ስጦታው የቤተሰብ ነው። ትርጉም አለው። ትርጉሙም ደግሞ ገስታውስ አገልግሎት የገቡትን ሰዎች እህትና ወንድሞች ለማገልገል ስትመጣ ከፍተኛ ቅዝቃዜ ስላለ ቅዝቃዜ ነው። ያንን ታሳቢ በማድረግ ነው። ጌታ ኢየሱስ ይባርክሽ። ተባረኪ። አሜን አሜን። በጣም በጣም ውድ ስጦታ ነው። አሜን። ጠዋት ጠዋት በቃ አሃ እንደዚህ እንዳደረገው ነው የፈለግሽው? አዎ። ይሄው በቃ። እሺ በጣም ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። አሜን። ተባረኩልኝ። በጣም እንወዳችኋለን። ኢየሱስ ይባርካችሁ። አሜን። ተባረክልኝ። አሜን። ዩ አር ብለስድ። አሜን። ስላሰባችሁልኝ ጌታ ኢየሱስ ያስብላችሁ። አሜን። እግዚአብሔር ይባረክ። አሜን። አጨብጭቡላችሁ። ወደ መቀመጫችሁ ይሄዳሉ። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።